በትላንትናው ዕለት የወያኔ የምዕራብ ዓለም ተወካይ የሆኑት ብርሃነ ክርስቶስና የምዕራባውያን አምባሳደሮች የተገኙበት የዙም ስብሰባ የተካሄደ ሲሆን በዚህ 2 ሰዓታትን በፈጀ ስብሰባ ፕሮፌሰር ኤፍሬም በዋና መድረክ መሪነት ተሳትፈውበታል። ይህንን ውይይት ካናዳዊው ጄፍ ፒርስ በድብቅ አገኘው በሚል አውጥቶታል። ውይይቱን በንግግር የከፈቱት ወያኔን በመወከል ከዘጠኙ የኡበር ታክሲ ሹፌሮች ጋር የሽግግር መንግስት አቋቁመናል ያሉት ብርሃነ ክርስቶስ ናቸው። ብርሃነ ክርስቶስ በኢትዮጵያ ሀገር ግንባታ ሂደት ኢትዮጵያ እንዴት ትዋቀር በሚለው ዙሪያ ሁለት አይነት እይታዎች አሉ። እነዚህም የአህዳውያንና የፌዴራሊስት እይታዎች በማለት በኢህአዲግ ዘመን የተለመደውን ትርክት በማብራራት ጀምረዋል። ዶክተር አብይ ወደ ስልጣን ሲመጣ ዋነኛ ዓላማው ስልጣንን መሰብሰብ ሲሆን ይህንን ለማድረግ ይረዳ ዘንድ አህዳዊነትን የሚደግፉትን የአማራ ብሔርተኞችን በዙሪያው በመሰብሰብ አህዳዊነትን ማፋፋም ጀመረ ይላሉ ብርሃነ ክርስቶስ። እውነታው ግን ዶክተር አብይ ወደ ስልጣን ከመጡ ዕለት አንስቶ ኢትዮጵያ ትክክለኛ ፌዴራላዊ ስርዓትን በመገንባት ሂደት ተጠምዳለች ይላሉ ምሁራኑ። በህወሓት ዘመን 9 የነበሩት ክልሎች አሁን 11 ደርሰዋል። አጋር የተባሉት ክልሎች አሁን ሙሉ ለሙሉ ኢትዮጵያዊ ሆነዋል። በ6ኛው ዙር ምርጫ እስከ ለሊቱ 7 ሰዓት ድረስ ቆሞ የመረጠው በመላው አገሪቱ የሚገኝ 40 ሚሊዮን መራጭ ምን ሊባል ነው? ብርሃነ ክርስቶስ ሲናገሩ ዶክተር አብይ ወደ ስልጣን ከመጣ በኋላ ህገ መንግስቱ ተሽሯል። ለዚህም ማሳያ ህጋዊ የሆነውን የሶማሌው ክልሉን የአብዲ ኢሌን መንግስት ከስልጣን አንስተዋል ይላሉ። የብዝበዛ አጋራቸው አብዲ ኢሌ በዘመኑ በህወሓት ሰዎች ተጠምዝዤ ግፍ ሰርቻለሁ ይቅር በሉኝ ባለበትና የጌታቸው አሰፋና የአብዲ ኢሌ ሰዎች ንጹሃን የሶማሌ ወጣቶችን ከጅብ ጋር በማሰር በሚያሰቃዩበት ክልልና የዘር ፍጅት በተካሄደበት ክልል እንዲሁም በዘመኑ በህወሓት ሪሞት ኮንትሮል የሚመራው የአብዲ ኢሌ እብደት የሀገሪቱን የግዛት አንድነት አደጋ ውስጥ ሊከት በነበረበት ሁኔታ በህገ መንግስቱ መሰረት የፌደራል መንግስቱ ጣልቃ መግባቱ የህገ መንግስቱ ጠባቂ ያደርገዋል እንጂ አያስወቅሰውም። ብርሃነ ክርስቶስ በትግራይም ተመሳሳይ ነገር ለመፈጸም ጥረት ተደርጓል ይላሉ። እውነታው ግን የህወሓቱ ሊቀመንበር ደብረጽዮንና ሴኮቱሬ እንደገለጹት የትግራይ ልዩ ኃይል የሰሜን እዝን በማጥቃት ጦርነቱን አስጀምሮታል። ብርሃነ ክርስቶስ የአማራ ህዝብ በመንሄድበት ቦታዎች ሁሉ የህወሓትን ኃይሎች እየደገፈ ይገኛል በማለት ለተሰብሳቢዎች ገልጿል። ነገር ግን በሰብአዊ መብት ተቋማት ጭምር እንደተገለጸው ሴቶችን የሚደፍር ንጹሃንን የሚገድልና የደሃውን ሀብትና ንብረት የሚዘርፍን ቡድን የሚደግፍ አማራ በየት በኩል እንዳለ በየጫካው ሸፍቶ የህወሓት ሰዎችን መከራ እያበላ ያለው የት አድርገው አማራ ይደግፈናል እንደሚሉ ግልጽ አይደለም። ዘጠኙ የኡበር ታክሲ ሸቃዮች ኢትዮጵያን ከከበቧት ችግር ለማዳን የመጡ መሲናቸው በማለት ብርሃነ ክርስቶስ ለተሰብሳቢዎቹ አብራርቷል። ግን ፊልትማን ይህ 2014 እንጂ 1983 አይደለም በማለት ለህወሓት ሰዎች ነግሬያቸዋለሁ ያለው ነገር ለብርሃነ ክርስቶስ አልደረሰውም መሰል። ልክ እንደ 1983ቱ አይነት የሽግግር መንግስት እንመሰርታለን እያለ ያወራል። ለብዙ ዘመናት ብሔራዊ መግባባትና የሽግግር ያስፈልጋል ሲባል ማን ከማን ተጣልቶ ነው ንግግርና እርቅ የሚያስፈልገው በማለት ሲሸሽ የነበረው ህወሓት ዛሬ ንግግር ያስፈልጋል እያለ ይገኛል። ብርሃነ ክርስቶስ ቀጥሎ በትግራይ የዘር ፍጅት ተካሂዷል፣ ስለዚህ አሜሪካን ምንም ብትል አዲስ አበባ ከመግባት ወደ ኋላ አንልም በማለት የገለጸ ሲሆን፣ ነገር ግን የፌዴራል ኃይሎች በህወሓት ላይ ትልልቅ ኪሳራዎችን እያደረሱ ባለበት ወቅት መሆኑ አምባሳደሩ በቂ መረጃ አላቸው እንዴ እንዲባል አድርጓል። ይህ ስብሰባ በዋነኝነት ለምዕራባውያን አምባሳደሮችና ወዳጅ ሰራተኞቻቸው ህወሓትን በሚያግዙበት መንገድ ስራዎችን ለማከፋፈል ያሰበ ሲሆን የቀድሞ አምባሳደሮችም አሁንም አዲስ አበባ ከሚገኙት ወዳጆቻቸው ጋር ግንኙነት እንዳላቸው፣ ነገር ግን ምን ማድረግ እንዳለባቸው እንደማያውቁ ለብርሃነ ክርስቶስ ገልጸዋል። ብርሃነ ክርስቶስ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያውያን ከፍተኛ ድጋፍ እንዳለው እናምናለን በማለት የገለጹ ሲሆን፣ ግን ዶክተር አብይ በሀገሪቱ ውስጥ ላለው የፖለቲካ ተቃርኖ መንስኤ ናቸው በማለት ይከሳሉ።
በፌደራሊዝም ሱሪያ የተሰሩ ጥናቶች እንደሚያሳዩት ግን በኢትዮጵያ ውስጥ ከ1983 ጀምሮ ባሉት አመታት በህዝቦች መካከል ያሉ ልዩነቶች እየሰፉና የጥላትነት ስሜትም እንዲዳብር ህወሓት ሲሰራ እንደነበር ይጠቁማሉ። ለዚህም ህወሓት መራሹን ኢህአዴግ ተጠያቂ ያደርጋሉ። አምባሳደር ብርሃነ በንግግራቸው እንዳሉት አብይን ከስልጣን ለማስነሳት የምዕራባውያንን ድጋፍ ይሻሉ። በዚህ ስለ ኢትዮጵያ ሰላም እንሰብካለን እናስባለን ስለ ሰላሙም እንጨነቃለን በሚል በፕሮፌሰር ኤፍሬም በተደጋጋሚ በተነገረ ፕሮግራም አንድም ከህወሓት ሐሳብ ውጪ ሆናካል አለመኖሩ የስብሰባውን አላማ ጥያቄ ውስጥ እንዲያስገባ አስገድዶታል። ገለልተኛነን የሚሉት ምዕራባውያን ህወሓትን እንርዳ ሲሉ መሰማታቸው የምዕራባውያንን አስተዋጽኦና ስራ በአይነ ቁራኛ ኢትዮጵያውያን እንዲያዩት ያስገድዳል። በዚህ ፕሮግራም ከፕሮፌሰር ኤፍሬም በተጨማሪ የቀድሞው የኢሲኤክስ ዋና ስራ አስፈጻሚ ዶክተር እሌኒን ተሳትፈውበታል። ከምዕራባውያን ምን እንጠብቅ? አርቲስት መልከታ